ሀይልያ አማይሜን እስኪ አምጭልኝ። የት ልትሄዱ ነው? እስኪ እኔ ቀበሌ ልሄድ ነው። ቀበሌ ልሰሄድ የተለያዩ ያህል እንትን ዘር ምርጥ ዘሮች መጥተዋል አሉ። የሚስማማኝን ዘር መርጬ ልዘራ ልማት ጣቢያውን አማክሬ እመጣለሁ። እሺ በይ እንግዲህ እኔ እስከምመለስ ድረስ ከሰፈሩ ቀየውና ከብቶቹ በጎቹም እንዳይጠፉ ጠብቋቸው። የርማጀቡሽ የመርካማ ቡሽ ተበጥም ተበጥም የርማጀቡሽ የመርካማ ቡሽ ተበጥም ተበጥም ስሙን ማን ልበል? ሸፋ ደድገባ ሳይድ ባላለሁ። ምን አመጣውት ጋሼ? እኔ ግን ነዋሪነቴ እዚሁ ቀበሌ ነው። የመጣሁት እኔ ማሳይን ዘንድሮ ስንዴ ልዘራ አርሼ ነበረ። አርሼ አዘጋጅቼ እንትን ብያለሁ። አሁን ምናልባት የተሻሻሉ ዘሮች ካሉ ጠይቅ ብዬ ነው የመጣሁት። ምርጥ ዘር ፍለጋ ነው የመጡት ማለት ነው? አዎ። እሺ ከሽፋ፣ እሺ በጣም ጥሩ። በጥሩ ሰዓት መጥተዋል። ስለዚህ ዘሩ እንትን ለማለት ጥሩ ዘር እርሶ የሚያስፈልገው ዘር እንትን ለማለት ወደ መጋዘን ሄደን የተሻሉትን ዘር እንዲመርጡ እናደርጋለን። ምርጥ ዘር ባለፈው አመት ሞክሬ ነበረ። በመሀል ለቅቄው ኖር ያለው አሁን ግን በአካባቢ ያሉ ሰዎች ትንሽ ዘርተው የተሻለ ምርት በማግኘታቸው እኔም ወደ ነበርኩበት ወደ ምርጥ ዘር ለመዝራት ሀስቤ ነው የመጣሁት እና ቀጣይ ካለ ከአካባቢያችን የተስማሙት በመጡት ስንዴዎች፣ ለምሳሌ አምና አንድ ጎረቤቴ የዘራሁ ያለው ቀቀባ የሚባል ስንዴ ነው ብሎኛል። ለአካባቢያችን ሳትስማማ አትቀርም። አሁንም እኔም ቀቀባ የሚባለውን ስንዴ ብሰጠኝ ጥሩ ነው። ምርጥ ዘር ስንዴዎች ቀቀባን ብቻ አይደለም፣ ብዙ አይነት ዘሮች አሉ። ምርጥ ዘሮች ብዙ፣ ቢያንስ ከአንድ አምስት ስድስት የበላይም ዘሮች አሉ። ምናልባት እስኪ መጋዘን አካሂደን እ እስኪ እሺ ጋሽፋ፣ አሁን መጋዘን መተናል። ምናልባት አሁን ዘር የሚፈልጉት ዘር እዚህ የሚፈልጉት ዘር ለማሳየት መተናል። ስለዚህ አሁን የመጣ ነው እዚህ የሚፈልጉት ዘር፣ እርሶ የሚፈልጉት ዘር የትኛው ዘር ነው የሚፈልጉት? እባክህ ምነወል፣ እንደውም ያለው ስንዴ እኔ ብዥታ ውስጥ ከቶኛል። እስኪ እኛ የድሮ አጠቃቀማችን ማሳ ላይ ቆንጆ ሆኖ የበቀለ ስንዴ ካለ ቀጥታ በማዳበር አስቀምጠን ነው ዘር ወቅት ሲደርስ የምንዘራው። አሁን ደግሞ ምርጥ ዘር ቆንጆ ዘር አለ የሚባለው ነገር ሰምቼ ነው የመጣሁት። እስኪ ለአካባቢያችን የሚሆነው ቆንጆውን ስንዴ አንተው ብትመርጥልኝ ፈልጌ ነው። እኔ መቼም ስላላየሁት ከዚህ በፊት ምናልባት ጋሽፋ የወለቱ የዚህ መጋዘን ውስጥ አጠቃላይ ወረዳ የሚያስፈልጉ የደጋና የቆላ አካባቢ የሚያስፈልጉ ዘሮች የቀረቡበት አግባብ አለ። ምናልባት እንደ እኛ እንደ ደቦጦ ቀበሌ የሚያስፈልጉ ዘሮች እኛ የቆላ አካባቢ የሚያስፈልገው ዘር ነው መውሰድ አለብን። የደጋ አካባቢ አርሶ አደሮች ነው መጠቀም ያለባቸው። ስለዚህ እንደ ደቦጦ ቀበሌ የሚያስፈልገው ዘር ምንድን ነው ጋሽፋ? ያው የደቦጦ ቀበሌ ምናልባት የደጋ የቆላ አካባቢ ስለሆነ
ምናልባት ያው ኦጎርቻ ካይ ዶቦጦ ቀቀም የሚጠቀሙት አካይ ነው። ህዳሴም ቀቀባ የሚባሉ ዘሮች አሉ። አጠቃላይ ሲምባ ሁልቃና ኢንሴኖ 01 የሚባሉ ዘሮችም አሉ። ሌሎቹ የደጋ አካይ የሚያስፈልጉ ናቸው። እንደ ዶቦጦ ግን ኦጎርቻና ቀቀባን ወይም ህዳሴ አካይ ዘር ካገኘን ከሶስት አንዱ ብንጠቀም ምርታማነታቸው ከፍተኛ ሆነቸው ከፍተኛ ናቸው። ስለዚህ ከሶስት አንዱ መጠቀም አለበት ብዬ ነው መክሮት። እኔ አቶ ወለ መጠይቅ ጥያቄ ቢኖር አምና የዘራሁት ምርጥ ዘር መርጬ በገበያ ገዝቼ የዘራሁት ነበረኝ። አይኑም ራሱ በጣም ባይገርም ብይ ብይ ያክላል። ግን ያለው ሌላው ሰራተኛ ደግሞ ይሄ ስንዴ ደግመህ አትዝራው፣ ስለዚህ ሌላ ምርጥ ዘር አለ ብሎ ነው የከለከለኝ። ለምን እንደሆነ ለእኔ ግልጽ አልሆነልኝም። ይሄን ነገር ብታብራራልኝ። የወሎት ጋሽ ሽፋ ልክ ነው። ምናልባት ከዛ ፊት የዘሩት ዘር ከገበያ ገዝቼ ነው ብለውኛል። ምናልባት ከገበያ የገዙት ዘር ምንም ዘሩ እንኳን ያው ዘሩ ፍሬው ትልልቅም ቢሆን ራሱ ያ የገበያ ዘር ስለሆነ ምናልባት መጠቀም ያለበት ትክክለኛ ምርጥ ዘር ነው። ምናልባት ያኛው የገበያ የገዙት ምርጥ ዘር ከዛ በፊት ምናልባት አውድማ ላይ የተለያየ በሽታ የተለያየ አረሞች የተለያየ እንትን ስለሚለው እንክርዳዶች እና ሲናር የተመሳሰሉ እንትኖች ስለሚኖሩበት ያ አካባቢ ከመብቀል ጋር ሲበቅልም ራሱ ምናልባት አንዱ ረጅም አንዱ አጭር ሆኖ የሚበቅለው ስለዚህ እዛ አካባቢ ደግሞ ምርትም ላይ በጣም የሚቀንሳል። ስለዚህ የተዘጋጁ ምርጥ ዘሮች ስላሉ በምርምር የወጡት ምርታማነታቸው የተባለ ዘሮች እየቀረቡ ስለሆነ እነዛ ቢጠቀሙ ምርቱ የበለጠ እንትላ። ስለዚህ ምንም ከገበያ መጠቀም የለቡትም። ስለዚህ ምርጥ ዘር የተዘጋጀ ምርጥ ዘር እየተጠቀሙ ነው መዝራት ያለቦት። ስለዚህ እዛ ጋር አካባቢ ያለው ነገር የገበያ ዘር መጠቀም የለብንም። ምርጥ ዘር ተዘጋጅተዋል። ምርጥ ዘር ከዘሩ ብቻ ምርጥ ዘር ነው መጠቀም ያለብን ብዬ ነው የምመክሩት። ወላ አሁን አንድ ነገር ለእኔ ግልጽ ያልሆነልኝ ነገር አምና እኮ ገበሬኛ አካባቢ ጎረቤቶቼ በእንደዚህ አይነት በቢጫ ማዳበሪያ የታሸገ ነገር ገዝተው ዘርተው ዘሩ ራሱ ውጤት አልባ ሆኖባቸዋል። እንደውም እኛ የተሻለ አግኝተናል። ይሄ ነገር ደግሞ ምናልባት እንደዚህ አይነት ነገር የተጭበረበረ ስራ ነው የሚሰራው ወይስ ትክክለኛ ነው? እንዳምና የሰዎቹ ጉዳይ ለእኔ ምን እንዳይገጥመኝ ሰግቼ ነው ይህን የምጠይቅ። ምናልባት ይህን ጉዳይ አንተ በደንብ ካወቀው በአግባቡ ብታስረዳኝ ደህና ነው። የጠየቁት ጥያቄ በጣም ትክክል ነው። ምናልባት እዛም አርሶ አደሩ አካባቢ እኛ ምናልባት ምንድነው የአርሶ አደሩም አካባቢ ይሄ ስጋት አለ። ምናልባት ዘሩ ተመሳሳይ መዳበሪያ እንደዚህ ሆኖ ዘርተን እንደዚህ ውጤት አላመጣን የሚለው አርሶ አደሮች ስላሉ፣ ስለዚህ እዛ አካባቢ ገበያ አካባቢ የተጭበረበረ በተመሳሳይ መዳበሪያ እያሸጉ የሚያወጡ አጭበርባሪ የተለያየ ከድርጅቱ አምራች ዘር አቅራቢ ድርጅት ከሆኑት ውጭ የሚያቀርቡ ነጋዴዎች ስላሉ ያ ያልሆነ የሰርቲፋይድ እንትን የተመረጠ ዘር የተመሰከረለ ዘር ያልሆነ አሽገው ስለሚሸጡ ያ በዛ ምክንያት አርሶ አደሩ ምርት እየቀነሰበት ያለው። ስለዚህ ይሄ የሚያስረዳልን የዚህ መጋዘን ኃላፊ እሺ፣ አቶ ሚነወር አመሰግናለሁ። እንግዲህ በአርሶ አደሮች አማካኝነት የተነሳው ችግር እንደ ክልልም እንደ ሀገርም ትልቅ ችግር ነው። ምክንያቱም የአምራቹን አካል ምልክቶችን በመጠቀም አላግባብ ዘር ያልሆነውን ዘር አድርጎ ለማቅረብ የሚደረጉ ጥረቶች በየቦታው የሚታዩ ናቸው። ይሁን እንጂ አርሶ አደሩ እነዚህን ነገሮች የሚለይባቸው ብዙ አማራጭ መንገዶች አሉ። አቶ ሽፋ ይህን ነገር በዋናነት አርሶ አደሩ በትክክል የድርጅቱ አርማና ድርጅቱ ላይ ያሉ ሌሎች መረጃዎች ስልክ ቁጥር፣ መጠንና ሌሎች ነገሮችን አርማውን ጭምር አርሶ አደሩ ለይቶ ማየት ይገባዋል። አንደኛ እዚህ ጋር የሚታዩት የእድገት ዘር ብዜትና ግብይት ህብረት ስራ ዩኒየን ሎጎ ወይም ደግሞ በዚህ ጋር ያለውን ስሙን ህጋዊ ስሙን የድርጅቱን ህጋዊ ስሙን ማየት ያስፈልጋል። ሁለተኛ ነገር ደግሞ ከስር ያለው ምን አይነት ስንዴ ነው፣ ዘሩ ስንዴ ነው ወይስ ሌላ ነው የሚለውን ነገር እንደዚሁም ክብደቱን፣ ከዛ ቀጥሎ የስልክ ቁጥሩን አሉ። ይሄንን መጀመሪያ ማየት ያስፈልጋል። አይቶ ከጨረሰ በኋላ ደግሞ እነዚህን ሁለት አይነት ከለር ያላቸው መለያ ምልክቶች ወይም ደግሞ የዘሩን አጠቃላይ ስለ ዘሩ ሙሉ መረጃ የሚሰጡ ታጎችን ማየት ያስፈልጋል። የመጀመሪያው ይሄ ሰማያዊ የምናየው የሬጉላቶሪ ወይም ደግሞ የዘር ቁጥጥር ላብራቶር የሚሰጠው ማለት ነው። ሁለተኛው ደግሞ የድርጅቱ ይሄ ቢጫ ከለር ያለው የድርጅቱ አጠቃላይ መረጃ ስለ ዘሩ ድርጅቱ መረጃውን አሳርፎ ያሰረበት
ማየት ያስፈልጋል። ሁለተኛ ነገር ደግሞ ከዘር ማያዣው በውስጡና በውጭ በኩል የሚለጠፍ የድርጅቱን የድርጅቱ የሚያዘጋጀው ታግ ወይም መለያ ወረቀት ማየት ያስፈልጋል። እዛ ላይ አንደኛ የድርጅቱ አርማ አለበት፣ ሁለተኛ ደግሞ ከዘሩን የሚገልጹ ሌሎች ከብቅለት ጋር ከጥራት ጋር እንደዚሁም ከርጥበት ጋር የተያዙ መረጃዎች በአምራቹ መለያ ወረቀት ላይ መኖራቸው ማየት ያስፈልጋል። በዋናነት ዘሩ ዘር መሆኑንና ዘሩ ዘር ሆኖ እንዲሰራጭ የሚፈቅደውን የሬጉላቶሪው ደግሞ የዘር ቁጥጥር ላብራቶር ውጤትን መግለጫ የሆነውን ከላይ ወይም ደግሞ ከአምራቹ ድርጅት በላዩ ላይ የሚለጠፈውን ይህን ምልክት ማየት፣ ከዛ በኋላ መቼ ታሸገ፣ መቼ ተመረተ፣ ምን ያህል ነው የሚሉትን ነገሮች በአግባቡ አርሶ አደሩ መመልከት ይጠበቅበታል። መቼ ተመረተ ያለ እና ማንኛውም ሰው ይህንን ከላይ የሚለጠፈውን ምልክት ሊያገኝ አይችልም ከአምራቹ ውጭ። አንደኛ አርሶ አደሩ ይሄ የአርሶ አደሩ ዋስትና ነው። ጽሁፉ ከውስጥም ከውጭም የሚደረግበት የራሱ አላማ አለው። ከውጭ በቀላሉ ተጠቃሚዎች የሚያዩት ስለሚሆን ነው። ሁለተኛ ነገር ግን ከውጭ ያለው ምልክት በአጋጣሚ ተቀዶ ወይም ተቆርጦ ሊወድቅ ይችላል። ወረቀት ስለሆነ ቢወድቅ ያ ተጠቃሚው ባጉን ልክ ሲከፍት ውስጥ ላይ እቺን ቢጫዋን ታግ ያገኛታል። የድርጅቱ አግኝቶ የሚፈልገው መረጃ ከዚች ላይ ማንበብ ይችላል ማለት ነው። ሁለተኛ ነገር ደግሞ እነዚህን ሁሉ ነገሮች አርሶ አደሩ ካየ በኋላ ግራ የሚጋባና የሚጠራጠር ከሆነ ደግሞ በባጉ ላይ የሚገኘውን ስልክ ቁጥር ማለትም የድርጅቱን ስልክ ቁጥር በመጠቀም ወዲያው ለድርጅቱ በመደወል ስለ ማንኛውም ግር ስላለውና ስላስቸገረው ነገር ጠይቆ መረዳት ይችላል። እንግዲህ ጠቅለል ባለ መልኩ አርሶ አደሩ ሊገነዘብ የሚገባው አንደኛ የተጠቀመበትን ማዳበሪያ ለሌላ አሳልፎ መስጠት የለበትም። ማዳበሪያው ለዘር ማያዣ ከረጢትነት ስለሚያገለግል እና ሌሎችም በቀላሉ ሊያጭበረብሩበት ስለሚችሉ አንደኛ ማዳበሪያውን አሳልፎ መስጠት የለበትም፣ ሁለተኛ ደግሞ ታጎቹንም ጭምር ለራሱ መጠቀም ይኖርበታል። እና በዚህ መልክ እንግዲህ አርሶ አደሩ፣ አምራቹ፣ ተጠቃሚው እነዚህ ሁሉ በጋራ በሚያደርጉት የተቀናጀ አሰራር መሰረት እነዚህን ችግሮች ለማስወገድ ይቻላል ማለት ነው። ምናልባት አቶ ሰማ ይሄ ማብራሪያ ስለሰጠልኝ በጣም እናመሰግናለን። በጣም በድርጅቱ ስም እናመሰግናለን። እኔም አመሰግናለሁ። ጋሽፋ ምናልባት አሁን ቅድም በጣም የተረዱት ነገር አለ፣ የተጭበረበረ ዘርና ምርጥ ዘር ያለው ነገር ልዩነቱ በጣም ገብተውታል አይደል? አዎ ገብቶኛል። ምናልባት አሁን የአካባቢ ዘርና ምርጥ ዘር ልዩነቱ እንዴት እንደሆነ እዛ ጋ ሄደን ምና ይሆናል። እሺ ይሁሉ ጋሽፋት ነው ይቀመጡ እናሳዩት። የምርጥ ዘርና የአካይ ዘር ልዩነቱ ነው። ምርጥ ዘር በመጀመሪያ በጣም ንጹህ የሆነ ዘር ነው። በቃ ምርጥ ዘር ስንል ማለት ነው በጣም ንጹህ የሆነ ዘር ነው። ሁለተኛ ተመሳሳይ የሆነ ዘር ሳይዛቸው እንትናቸው መጠናቸው ፍሬያቸው አንድ አይነት እኩል የሆነ ዘር ነው። ስለዚህ አንድም የተሰባበረ ዘር የሚባል ነገር እዚህ ውስጥ የለም። ስለዚህ ከሌሎች ባዕድ ነገሮች የጸዳ ነው ማለት ነው። ስለዚህ የመሳሰሉት አረም ይሄ ሲናር የሚባሉ ነገሮች እዚህ ውስጥ የጸዳ ነው ምርጥ ዘር ስንል ማለት ነው። ስለዚህ ምርጥ ዘር መጠቀም አለብን። የምርጥ ዘር ንጽህናው ይሄ ይመስላል። ሁለተኛ ቀጥታ ምርጥ ስንጠቀም አጠቃላይ ይሄ ተመሳሳይ የሆነ ዘር ናቸው፣ መጠናቸውም አንድ አይነት ነው። ከተለያዩ ባዕድ ነገሮች ከአረም ሲናር መሳሰሉት ነገር የጸዳ ነው። ስለዚህ ምርጥ ዘር ማለት ይሄ ነው ማለት ነው። ያልጸዳ የአካባቢ ያልተበጠረ ዘር ማለት ይሄ ነው። ስለዚህ እነዚህ ዘሮች ማለት ምናልባት ይሄ አውድማ ላይ የተበላሹ
በተለያየ ያልጸዳማት ነው። እንደገና አረም የበዛበት አፈር ያለበት የተለያየ ባድ ነገሮች ሲናር አረም የመሳሰሉ ነገር ያለበት ነው ያካይዘር ነው ማለት። ስለዚህ ነዘሮች ስንጠቀም ደግሞ ምርታችን ላይ በጣም የሚቀንሳል ማለት ነው። ስለዚህ አብዛኛው አረም ነው መንዘራው ማለት ነው። ይሄ አጠቃላይ ከባድ ነገሮች ካሽዋ ካፈር ይሄ አውድማም ሳይስተካከል እንደገና ደግሞ ያካይም ዘር ነው። ስለዚህ የዘሩ መጠን ደግሞ ይለያያሉ ማለት ነው። አንዱ ትንሽ አንዱ ትልቅ። ስለዚህ በምንም መልኩ ያካይ ዘር መጠቀም የለብንም ማለት ነው። እንግዲህ ጋሻፊ የዘራ መራረጥ ይሄን ይመስላል። እሺ አቶ ምነወል ዛሬ እንደውም የመጣሁበት እግሬ የተባረከ ቀን ነው የገጠመኝ። የስንዴ አይነትን ጥራትና እንደው ቆንጆ በጣም ደስ የሚል የሚማርክ ስንዴ ነው ያየሁት። በተሰጠኝም ትምህርት በሚገባ ነው የተረዳሁት። በአግባቡ ነው እኔ ብቻ ለመቼም ዘሩን ዘርቼ ለመቃም ያብቃኝና ይሄ ዘር አሁን ይሄን ያህል ካልከኝ ይሄን ያህል ካስረዳኝ በኋላ ይሄ ዘር ቀጥታ ወደ ቀበሌያችን ይመጣል ነው ወይስ እዚህ መተን ነው የምንገዛው? በሌላ መልኩ ደግሞ ጓጋውስ ምን ያህል ይሆናል? ከኛ ጋር ያማከለ ይሆን? ይህንን እስኪ ጉዳይ እንደው ምናልባት ብታብራራልኝ። ምናልባት እንደ ቀበሌ ማህበር አለ፣ የእድገት ዩኒየን ማህበሮች አሉ። በማህበር በኩል ተሰብስቦ መጥቶ ገቢ ተደርጎ አርሶ አደሩ መጥቶ የሚወስድበት አግባብ ነው የሚፈጠረው ማለት ነው። አምና የምርጥ ዘር ዋጋ ለአንድ ሰርቶ ማሳያ 1450 ብር ነበረ። ምናልባት የዚህ አመቱ ተመን ስላልወጣለት ስለዚህ በቅርብ ምናልባት ይበልጣልን ብዬ አልገምትም። ምናልባት በዚህ በቅርቡ የዋጋ ተመኑ የምናስረዳበት ይሆናል። እሺ አቶ ምነወል እንደው በጣም እኔ አንተን አመሰግናለሁ። ይሄ በዚህ በስንዴ መረጣ ላይ በስንዴ ዘር ዙሪያ ላይ ብዙ አስተምረሃኛል። እኔ በጣም ነው የማመሰግንህ። በጣም ከፍ ይበል እንጀራ። አሁን እኔ የምፈልገው ነገር ቢኖር ምናልባት እንደኔው ገበሬዎች ስላሉ እንደኔው ባለፈው አሁን የነበረው የስንዴና የዝም ብሎ ስንዴ ብቻ በሚል ስንዴዎችን ልዩነት ባለማወቅ የምንጠቀም የነበረው ፋይዳ አልነበረው። አሁን ግን የተሻለ ነገር ስለ አስተማርከኝ የምስቃን ወረዳን ገበሬ እንደኔ ሁላቸውንም በየአገኘህበት መስክ ወይም ደግሞ ለስራ ባልደረቦች ነግረህ እንደኔው ቢሰለጥኑ ገበሬው ሁሉም የተረፈረፈ ምርት ያገኛል የሚል ግምት ነው ያለኝ። እኔ አሁን በዚህ ላይ በጣም ተስማምቶኛል። ቀጣይ ደግሞ ክፍያዬ አዘጋጅቼ ቋጥሬ እጠብቅሃለሁ። አንተ ደረሰኝ ይዘህናና ገንዘቡን እሰጥሃለሁ። ቀበሌ ድረስ መጥተው አብዛኛው ነገር ትምህርት ስላገኙ በጣም በጣም በቀበሌው ስም በዶቦጦ ቀበሌ ስም በጣም አመሰግኖታለሁ። ደህና ዋሉ። እሺ ደህና። ስሜ መነወር ከድር ይባላል። ከጉራጌ ዞን መስቃን ወረዳ ዶቦጦ ቀበሌ የሰብል ልማት ባለሙያ ነኝ። ምናልባት ዛሬ ከቀበሌ አርሶ አደር ሽፋድ እድገባ ጋር በስንዴ ላይ ያየነው እንትን አለ፣ ስለ ምርጥ ዘርና የአካባቢ ዘር ልዩነቶች ያየነው ነገር አለ። ምናልባት በዛ ያየነው ነገር ለእናንተ ለማቅረብ እሞክራለሁ። እንደ አካባቢያችን የሚያስፈልጉ ዘሮች አሉ። እንደ ወረዳችን ህዳሴ አለ፣ አጎልቻ አለ፣ ቀቀባ አለ፣ የመሳሰሉ ዘሮች አሉ። የቆላና የደጋ አካባቢ የሚባሉ ዘሮች አሉ። ምርጥ ዘር አጠቃላይ ከአካባቢ ዘር ያላቸው ልዩነቶች ያቀረብንበት አለ። ምርጥ ዘር መጠቀም መቻል አለብን። ምርጥ ዘር ማለት ከምርምር ሰርቲፋይድ ሆነው የወጡ ዘሮች መጠቀም ነው ያለብን። ብቅለታቸው የብቅለት መጠናቸውና የአበቃቅላቸው ሁኔታ 95% አካባቢ ስለሚበቅሉ ምርጥ ዘር ነው መጠቀም መቻል አለብን ብዬ ነው መመከራችሁ። ከምርጥ ዘር ውጭ ብንጠቀም ምናልባት የአካባቢ ዘር ብንጠቀም የአካባቢ ዘር ምርታችን ላይ በጣም ስለሚቀንስ የአካባቢ ዘር ምንም መጠቀም የለብን። ምናልባት ከምርጥ ዘር ብቻ መጠቀም ምርት ላይ ለውጥ ያመጣል ማለት አይደለም። ምርጥ ዘር ስንጠቀም ግብአት መጠቀም ስላለብን መዳበሪያ መጠቀም ስላለብን ለሄክታር ስንዴ ምርጥ ዘር 100 ኪሎ ግራም ከተጠቀምን መዳበሪያ ደግሞ ኤንፒኤስ ቦሮን ለሄክታር 100 ኪሎ ግራም መጠቀም መቻል አለብን። ኬሲኤል ወይም ፖታሽ የሚባል መዳበሪያ አለ፣ በተጨማሪ 100 ኪሎ ግራም መጠቀም አለብን። ዩሪያ ደግሞ በዛው ልክ ለሄክታር ከ1.5 ኩንታል እስከ 3 ኩንታል ብንጠቀም ምርታችን ላይ የበለጠ ምርት ይጨምርላል እንጂ ምርት የሚቀንሰው ነገር ስለሌለ ምርጥ ዘር ብቻ ተጠቅሜ መዳበሪያ ካልተጠቀምኩ ብንል ምርት ላይ በጣም ስለሚቀንስ በተቀመጠልን መሰረት በሄክታር በተቀመጠልን በዛ ልክ መጠቀም መቻል መስላለ። ባቀረብነው ምክረ ሀሳብ መሰረት ሁሉም የመስቃን ወረዳ አርሶ አደሮች በዚህ ልክ እንዲጠቀሙ እላለሁ። በጣም አመሰግናለሁ።